እማ ማዘር ከዚህ ቤት እንዲወጡ አሰብኩት እና ምን ነገርሻቸው? ታዲያ እንዴ ብዬ ልቀስቀስሽ? ሌላ መቀስቀሻ ነገር አትሽ ነው እንዴ? እኔማ መቀስቀስ አልችልም፣ ሙሉዬ ትቀስቀስሽ ብዬ ነው። ሲጀመር ለምን ትቀሰቀሽኛለሽ? ተዘጋግተናል አይደል? ለምን አዘግኝም? እንዲሁማ በቀላሉ መዘጋጋት የለም። በስልክ የተናገርሻትን ትውጫታለሽ። አልውጣትም። አንቺ ናቲን ከኔ ያስበልጥሻ? አልውጣትም። እኔ አላስበልጥም አላልኩም። ማስበልጥም አስበልጣለሁ። ቆይ አንቺ እንዴት እንደምጠላሽ ታስቢያለሽ? ጠላሽኝ እንጂ ሲጀመር እኔ ነኝ ታላቅ። ሲሆን እኔም ማስበልጥ ሲኖርብሽ ናቲን አስበልጥሽ። ናቲን አሁን እንዴ ነው የመጣው? ከሱ በፊት እኔ አይደል የነበርኩት እንዴ? አንቺ በናቲ ለምን ትቀኛለሽ? ምን ያስቀናሻል እንዴ? ናቲ ለራሱ ይኸውልሽ ስራ የለው የረባ ጓደኛ የለው ቁመት ብቻ። ይኸውልሽ ግን ስሚ፣ ወደርሽም ጠላሽም በስልክ የተናገርሻትን ትውጫታለሽ። አልውጣትም። እንደውም ማዘር እሺ በሉኝ እንጂ እሳቸው ነው እናቴ ማረጋቸው። ይኸውልሽ እኔ አንገትሽን ይዤ ነው ማስወጥሽ። ሳባይ አልውጣትም። ትውጫታለሽ። እደውላለሁ። አዎ እደውላለሁ። እጃንቺ እቺ ዞር በይልኝ። ዞር በይኝ አልኩሽ እኮ ዞር በይ። ማዘር አሁን ማጂና ምን ሆነ እንደዚህ ምጥ? እሷ እኮ በኔና በርሶ ማል ልትገባ ፈልጋል። አንቺ ከሃዲ ደግሞ እሷንም ካልሻት እንደዛ አይደለም ማዘር፣ እኔ እውነቱን ነው የምነግሮት። ለእውነት ሞታል። ምን ያስቆታል? ሞቼ ስለማላቅ ነው ወይስ ሌላ ምክንያት አሉት? እውነት አርነት ያወጣል። ቆይሽ እውነቱ ምንድን ነው? ሳባውሸችኝ እኮ። ካልዋሸችኝ ታዲያ ምንድን ነው? ግማሹ ነው እውነቱ፣ ግማሹ እልም ያለ ውሸት ነው። እውነቱ የቱ ነው? የቱ ነው እውነቱ? ያው ከቤት እንዲወጡ መፈለጊ እውነት ነው። እሱማ 100%። ግን እኔ ዘመድ አዝማድ ሰብስቤ ሽማግሌ አድርጌ አዋርጄ ላስወጣት አላሰብኩም። ደብቄ በጓሮ እንዲወጡ ነው ያሰብኩት።